የየትኛውም የየግል እና የቡድን አመለካከታችንን ወደ ጎን በመተው አንድነታችንን ልናጠናክር የሚገባ ወቅት መሆኑን በመገንዘብ ኢትዮጵያዊ አንድነታችሁን በበለጠ ጠብቃችሁ ለሀገራችን ህልውና እንድትቆሙ ቅዱስ ሲኖዶስ ጥሪውን ያስተላልፋል። እንግዲህ ባለፈው የአባይን ግድብ በተመለከተ ሁላችሁም ታውቁታላችሁ፣ ስለ ግብጽ ያስተላለፉትን ሰምተናል። ምናልባት እንግዲህ የኢትዮጵያ ህዝቦች አብዛኞቻቸውም እንደተናደዱ ነው የሚገባን። መናደድ አይደለም የሚጠቅመው፣ መቃወም አይደለም የሚጠቅመው፣ ማውራት አይደለም የሚጠቅመው። የሚጠቅመው ተቻለ ማስተካከል ነው። ይህ ንግግር ልክ ያልሆነ ወሬ ነው፣ ልክ ያልሆነ መልእክት ነው። ሊያስተካክሉ ይገባል ብሎ ማስተካከል ተይህ። ሌላው ያለው ዋናው አንድነት ነው፣ መተዛዘን ነው፣ መከባበር ነው፣ መተባበር ነው፣ መስራት ነው፣ ራስ መቻል ነው፣ ማደግ ነው፣ ማልማት ነው። እንደዚሁ እየተውሸከሸክን እየወራን እየዋሸን እንዲሁ እየዘረፍን እየሰረቅ በጉቦ በሙስና እየተጨማለቅ ሰውን ብናማርረው ታሽከርነት መውጣት አይገኝም፣ ተውርደት መውጣት አይገኝም፣ ተዙል መውጣት አይገኝም። የሚያስፈልገው ለእኛ ሀገር ሰው አንድነት ነው። አንድ መሆን አለብን፣ መበርታት አለብን፣ ማልማት አለብን፣ ማደግ አለብን። ጠላታችንን ልንመክት ኃይላችን የጠነከረ መሆን ይገባል። አለዛ እንደው ሰውን ብናማርረው ሰውን ብንቃወመው ጠላት ቁም ነገር የለውምና ለሀገራችን ሰዎች ማስተላለፍ የምፈልገው በአጠቃላይ ለወንዱ፣ ለሴቱ፣ ለወላጁ፣ ለልጁ፣ ለአስተማሪው፣ ለተማሪው፣ ለመሪው፣ ለተመሪው ማስተላለፍ የምፈልገው አንድ እንሁን።